የእግዚአብሔር ልጅ ኢየሱስ ስሙ ለዘላለም የተባረከ ይሁን። እንደገና ይህ ጊዜ ስለሰጠን እግዚአብሔር እናመሰግናለን። በዛሬው ክፍለ ጊዜ ባለፈው በትምህርተ እግዚአብሔር ውስጥ የጀመርነውን የመጨረሻው ትምህርት ስምንትን እንመለከታለን። አንድ ቤተ ክርስቲያን አባት እንደተናገረው ሥላሴን በተመለከተ የእግዚአብሔር አንድ መሆን እና ሦስትነትን በተመለከተ ብዙ የቤተ ክርስቲያን አባቶችም እንዲሁም አማኝ ያሉ ሰዎችም እግዚአብሔር አለ ወይ ብለው ለማወቅ ብዙ ምርምር እንዳደረጉ ከጻፈ በኋላ ሥላሴን ወይም የእግዚአብሔር አንድ ሦስትነትን ለመረዳት ማለት ሥላሴን አላውቅም ማወቅም አልፈልግም ማለት ሕይወት ያሳጣል፣ የዘላለም ሕይወት ያሳጣል። እግዚአብሔርን አለማወቅ ከፈለገ አንድ ሰው ከእግዚአብሔር ይለያል፣ የዘላለም ሕይወት አያገኝም። አይ ሥላሴን ደግሞ ሙሉ ለሙሉ ማወቅ አለብኝ አንድና ሦስትነቱን መርምሬ ተመራምሬ ይደርስበታል ቢል ደግሞ አእምሮን ይጥላል ያብዳል ብሎ አንድ የቤተክርስቲያን አባት ተናገረ። ስለዚህ እግዚአብሔርን የምናውቀው የተገለጠልንን ያህል ነው። የተገለጠልንን ያህል እግዚአብሔር ለእኛ ራሱን የገለጠልን ያህል እናውቀዋለን። ያ ደግሞ ለእኛ በቂ ነው። ለዘላለም ሕይወት በቂ ነው። ከእግዚአብሔር ጋር ላለን ግንኙነት በቂ ነው። ከዚህ ነገር አንጻር የቤተክርስቲያን አባት የተናገረውን ስናይ የዛሬው ርዕሳችን እግዚአብሔር ማንነትና አምላካዊ ባህሪያትን በተመለከተ እንደ ማጠቃለያ ነጥቦችን እናነሳለን። አንደኛ፣ እግዚአብሔር ለባህሪው አስገኝ ወይም ምንጭ ወይም መነሻ ምክንያት የለው። የእግዚአብሔርን ባህሪያት ስናይ ዘላለማዊነት፣ ቅዱስነት፣ ሁሉን አዋቂነት፣ ሁሉን ቻይነት ስናይ እግዚአብሔር እነዚህን ባህሪያት ከየት ነው ያገኘው አይባልም። እግዚአብሔር ነበረ፣ ለዘላለም ይኖራል። ማነው ሙሴ ማን ልበለው ስምህን ማን ብዬ ልንገራችሁ ብሎ ሲል ያለና የነበረ ብሎ ዘጸአት ላይ የተናገረውን ሀሳብ ማስታወስ ተገቢ ነው። እግዚአብሔርን ማወቅ ስናስብ እግዚአብሔር በባህሪው በመለኮትነቱ በማንነቱ የነበረ ለመገኘቱ ኮዝ ወይም ምክንያት የሌለው አምላክ መሆኑን ማወቅ ተገቢ ነው። ሁለተኛ፣ እግዚአብሔር በአምላካዊ ባህሪ አንድ በመሆኑ አንዱ ባህሪው ሲገለጥ ከሌሎቹ ባህሪያቶቹ ሊለዩ እንደማይችሉ ማወቅ አለብን። የሆነ እግዚአብሔር ለምሳሌ ቅዱስ ነው። በኃጢአት ላይ የእግዚአብሔር ቅድስና ሲገለጥ፣ እግዚአብሔር ሲቀጣ፣ እዛ ጋር የእግዚአብሔር ጽድቁም አለ። ምክንያቱም እግዚአብሔር ፐርሰን ነው። ነጣጥለን ባህሪያቶቹን የምናይበት ሁኔታ የለም። እግዚአብሔር ፐርሰን ስለሆነ ጽድቁ ሲገለጥ ቅድስናው ማብሮት አለ፣ ሌሎችን ባህሪያቶች አብረውት እንዳለ ማወቅ አለብን። እግዚአብሔር ፍቅር ነው ስንል በፍቅር ውስጥ ብዙ ነገር አለ። የእግዚአብሔር ፍቅር ሲገለጥ እዚያ ውስጥ የእግዚአብሔር ፍትሐዊነት፣ የእግዚአብሔር ጽድቅ፣ እነዚህ ነገሮችም አብረው እንዳሉ ማሰብ አለብን ማለት ነው። ሶስተኛ፣ የባህሪ መገለጫዎቹ ከማንነቱና ከመለኮታዊ ጠባዩቱ ጋር አይጣረሱም፣ ተለያይቶም አይተኙ። ምን ማለት ነው? እግዚአብሔር ባህሪውም በስሙ በቃሉና በሰራዎቹ እንዲሁም በሌሎች ሁኔታዎች አማካኝነት እንደገለጠ ከእግዚአብሔር ቃል መመልከት እንችላለን። ለምሳሌ ዘጸአት 32 33 እና 34 ላይ ስንመለከት አንድ ታሪክ እናገኛለን። በዚህ ታሪክ ውስጥ ምንድነው? እስራኤላውያን ጥጃ ሰርተው እግዚአብሔርን የበደሉበት ጥጃውን በማምለክ እግዚአብሔርን እንደበደሉ ይኸውም ይህ ጥጃ እግዚአብሔር ከግብፅ ያወጣን አምላክ ብለው እንደተከተሉት እናያለን። እግዚአብሔርም ስሙን በማወጅ ባህሪያቶችን እንደገለጠ ምዕራፍ 34 ከ5 እስከ 7 ላይ እናያለን። እንዲሁም እዚህ ላይ የምናየው ሀሳብ ምንድን ነው? እግዚአብሔር ተቆጣ፣ የእግዚአብሔር ጽድቅ ሲገለጥ ያላቸው ግን የእግዚአብሔር ጽድቅ እዛ ቦታ ላይ ሲገለጥ ጽድቁና ባህሪውና ተግባሩ የእግዚአብሔር መለኮታዊ ማንነቱ የሚጋጭ ነገር አታዩ። እግዚአብሔር እንዲህ ያደርጋል፣ እግዚአብሔር ቅዱስ አይደለም፣ እግዚአብሔር ጻድቅ አይደለም ወይ እንዴት እንዲህ ያደርጋል አይባልም። እግዚአብሔር ድርጊቱ፣ ማንነቱ፣ ጠባዩ በተሟላ ወጥ በሆነ ሁኔታ በማይጋጭ በማይጣረስ ሁኔታ ራሱን የሚገልጥ አምላክ መሆኑን ልንገነዘበው ይገባል። ጌታ ኢየሱስም የእግዚአብሔርን ልጁን ለመስቀል ሞት አሳልፎ በመስጠት የማዳኑ ስራው ፍቅሩን በመስቀል ላይ እንደገለጠ እናውቃለን። ይሁንና ከትክክለኛው ባህሪያቱ ጋር የሚጋጭ ነገር የለውም። ኦኬ፣ ኢየሱስ ክርስቶስን በመስቀል ላይ እግዚአብሔር እንዲሞት አደረገው። ይሄም ደግሞ ስለኛ ኃጢአት ነው። እዛ ላይ ሁለት ነገር እንደተገለጠ እናያለን። የእግዚአብሔር ጽድቅ ይላል ሮሜ ምዕራፍ 3 ላይ፣ እንዲሁም የእግዚአብሔር ፍቅር፣ ጽድቁና ፍቅሩ፣ ጽድቁና ምሕረቱ በአንድ ላይ በክርስቶስ መስቀል ላይ እንደተገለጡ
እንመለከታለን። የእግዚአብሔር ፍትሃዊነት ይሄን ያነሳውበት ምክንያት ምንድነው? ኃጢአት ሰራን ለሰራን ነው ኃጢአት እግዚአብሔር ፍትህ ያስፈልጋል። እግዚአብሔር ጽድቅ ያስፈልጋል። እግዚአብሔር ባህሪውን ባይፓስ አደረገ። ነገር ግን ፍቅሩንም ፍትሁንም አንድ ላይ በመስቀል ላይ ኃጢአትን በጽድቁ ቀጣ፣ ፍቅሩን ለኛ ደግሞ ገለጠ። በፍቅሩ ለኛ ደግሞ ምህረቱና ራዩ ገለጠልን ማለት ነው። እንዲሁም በቀጣዩ ልብ ማለት ያለብን በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር ባህሪያት የተገለጠውን ነገር ሰው ሊረዳና ሊያስተውለው በሚችለው ቋንቋ መሆኑን ነው። አንዳንዶች እግዚአብሔር እንዴት እንረዳዋለን ይላሉ። ነገር ግን በቅዱሳት መጽሐፍትን ስታጠኑ የእግዚአብሔር ሰዎች እግዚአብሔርን ባህሪውንና ተግባሩን እንዲገባን በጣም ቀላል በሆኑ በጊዜው በነበሩ ምሳሌዎች እንደገለጡልን ማየት እንችላለን። በውሃ የተመሰለበት ሁኔታ አለ። በእሳት የተመሰለበት ሁኔታ አለ። የእግዚአብሔር ፈራጅ ነው የሚለው እንዲገባን በእሳት የተመሰለበት ሁኔታ አለ። ያን እንመለከታለን ማለት ነው። እንዲሁም የእግዚአብሔር ባህሪ የማንነቱ መገለጫ ነው። አንዳንድ ጊዜ እግዚአብሔር በባህሪው ይጠራል። ለምሳሌ ሆሴ መጽሐፍ ላይ ቅዱሱ እንደዚህ ይላል ተብሎ ተገልጿል። ቅዱሱ ሲል እያወራ ያለው ማንነቱ ነው። አት ዘ ሴም ታይም ደግሞ መለኮታዊ ባህሪው። ስለዚህ ማንነቱና ባህሪው ተነጣጥሎ የሚታዩ ነገሮች አሉ። እግዚአብሔር ቅዱስ ነው ስንል በባህሪውም ቅዱስ ነው፣ በማንነቱም ቅዱስ ነው እያለን ነው። ጻድቁ እንዲህ ይላል ይላል። በተጨማሪ ልብ ማለት ያለብን ነገር ምንድን ነው? ይሄ መለኮታዊ ባህሪያቶቹ እግዚአብሔር መለኮታዊ ባህሪያት ቅዱስነት፣ ሁሉን አዋቂነት የመሳሰሉት እግዚአብሔርን አንድ የሚያደርግ አቡን መንፈስ ቅዱስን አንድ የሚያደርግ እንደሆነ በተደጋጋሚ ተመልክተናል። በመጨረሻም የእግዚአብሔር ባህሪያት ልብ ብለን ማየት ያለብን ነገር የነገር ሁሉ መገኛ መሆናቸው። እግዚአብሔር ፍቅር ነው። ፍቅር ስለሆነ አዳነ። ስለዚህ ባህሪው ለደህንነትም ለስራውም ለሁሉ ነገር መሰረት ነው። የእግዚአብሔር የአምላካችን ስም ይባረክ። ጀምረን ጨርስ የረዳን እግዚአብሔር ስሙ የተባረከ ይሁን።